ሰላም ጤና ይስጥልኝ ውድ የምኩራብ ሚዲያ ተከታታዮቼ በእያላችሁበት ሰላምታ ይድረሳችሁ ምኩራብ ሚዲያ ለእናንተ ይጠቅማል ያነጻል የሚለውን የተለያየ እንግዶችን እየጋበዘ እዚህ ይወያያል ወደ እናንተም ያደርሳል የዛሬ እንግዳይ ትውልድና እድገቱ ደሴ ቆቦ አካባቢ ነው በዝማሪ አገልግሎቱ እጅግ የተወደደ ነው ሁለት የዝማሪ ሰንደቆችን አድርሶናል ይወደኛል እና ክብርህን ሳይ እጠግባለሁ ቁጥር አንድ አልበሙ ክብርህን ሳይ እጠግባለሁ ሲሰኝ ቁጥር ሁለት አልበሙ ይወደኛል ይሰኛል የተለያዩ ቪዲዮ ክሊፖችንና የኮንሰርት ቪዲዮችን በማድረስም እናውቀዋለን መልከ መልካሙ አመለ ሸጋው ትውቱ ዘማሪ ይስሀቅ ሰዲቅን እዚህ ጋብዣለሁ ዘማሪ ይሴ እንግዳዬ ሆነ እዚህ ስቱዲዮ ድረስ ለመጣ እጅግ በጣም አመሰግናለሁ ከተጣበበ ስኬጁልን የመጣው ከፊት ትልቅ ፕሮግራም አለ ጥናት ላይ እንደሆን ካቃለሁ ከዛ አስነስቼ ነው የመጣሁት በጣም አመሰግናለሁ አመሰግናለሁ እኔም ስለጋበዝከ እሺ ይሴ እንደመጀመሪያ እንዲሆነን እስቲ ይሴ ማን ነው ውልደቱ እድገቱ ምን ይመስላል ባጭሩ ይሄ ማን ነው? እኔ እንግዲህ ክርስቲያን ቤተሰብ ልጅ ነኝ። ኦኬ። ከህይወት ታሪክ የጌታ ሆኖ ከማደግ በላይ የሚያስደስት ነገር ስለሌለ በጌታ ቤት ውስጥ ማደግ ለኔ ትልቅ እድል ነው። እናቴ በጌታ ነች። በእናቴ አማካኝነት ነው ያው በጌታው ኘ ለማደግ እድሉን ያገኘሁት። ውልደቴ ጅቡቲ ቢሆንም ከልጅነት ጀምሮ ያደኩት በሰሜን ወሎ በሚገኝ ከብትቀኝ ትንሽ ከተማ ራያ ቆቦ በምትባል ከተማ ነው። አዎ 10ኛ ክፍል እስከጨርስ ድረስ እዛ እናቴ ጋር ነበርኩ። 11 እና 12 ኮምቦልቻ በምትባል ከተማ ቆቴ ጋር ነው የተማርኩት። ከዚያ በኋላ ከ2001 ጀምሮ ያው አዲስ አበባ ነኝ ያለሁት። ጥቂት ጊዜ በትምህርት ለማሳለፍ ሞክሬያለሁ። አዎ አጠቃላይ እንግዲህ አዲስ አበባ ከገባሁ ስንት አመት ማለት ነው? ወደ 13 አመት 12 አመት እንደዚህ ነው። ከዘኛ ክፍል በኋላ አዲስ አበባ ገባሁ። አዲስ አበባ ገባሁት ያው ካምፓስ ያሬድ ከገባሁ በኋላ ያሬድ አንድ 3 አመት ያክል ነው የተማርኩት። ከዚያ በኋላ ቤተሰብን ማገዝበት የግድ የሆነ ጉዳይ ነበር፣ የቤተሰብ ጉዳይ ነው። ከዚያ በኋላ በሂደት ወደ አገልግሎቱ መጣሁኝ። ከሙዚቃው ወደ አገልግሎቱ ያው በርግጥ ሙዚቃውንም የተማርኩት ለአገልግሎቱ እንዲረዳኝ ነው። ከአገልግሎቱ ጋር በተያያዘ ነው የተማርኩት። ያሬድ ምን ነበር የተማርከው? ያሬድ ፒያኖ ሜጀር ነበርኩኝ። ኦኬ። ግን አልጨረስኩ። 5 አመት ነበር በጊዜ። ዋው 3 አመት ያክል ብቻ ግቢ ውስጥ ያሳለፍኩት። ከዚያ በኋላ እንደገና ለመቀጠል ዊዝድሮ ሳላደርግ ስለነበረ የቤተሰብ ጉዳይ ሳከናውን የነበረው እንደገና መቀጠል አልቻልኩም። አንዳንድ ምክንያቶች አገልግሎት እዚህ አዲስ አበባ ነው የጀመርከው? አገልግሎት ያው ቸርች ስለሆነ ያደኩት ቸርች ውስጥ ኪቦርድ ማያስ ኳየር ውስጥ አብሮ ማገልገል ቆቦም ይያለው ኮምቦልቻም ይያለው አገልግል ነበር። ግን አዲስ አበባ ከመጣው በኋላ ከሙዚቃ ትምህርት በኋላ ቀስ በቀስ ወደ አገልግሎቱ በፌሎሺፕ አማካኝነት ነው ወደ አገልግሎቱ የመጣው። ፌሎሺፕ ላይ አገልግል ነበር። ኦኬ። ግቢ ይያለው። ኦኬ። እንዴት ነው ትውልድ አካባቢ? ከወንጌል ጌታ ያዘ ሰሜን ወከይ ነው? አይ ከባድ ቦታ ይመስለኛል። እንዴት ነበር የልጅነት ትውስታዎች እዛ ከል ከወንጌል ጌታ ያዙ ነገሮች? አዎ እኛ አካባቢ ያው ክርስትና ማለት የፕሮቴስታንት እምነት እንደ ባዕድ አምልኮ ተደርጎ ነው የሚቆጠረውና ከልጅነት ጀምሮ ማስተዋወሱ አካባቢ ላይ እንደ ልጅ አልተጫወትንም። ትምህርት ቤት ላይ በጣም ተጽኖ ነበር። ሰፈር ላይ ተጽኖ ነበር። ልጅውና ደግሞ እንደ ልጅ ስትጫወት ትምህርት ቤትም ልትማር ሄደህ በነጻነት ተምረህ ከልጆች ጋር አብራስ አልፈህ ስትመጣ ነው ደስ የሚለውና እኛ ጋር እንደዛ የለም። ይገርፉናል፣ ይመቱናል። የክላስ ሞኒተርም ሳይቀር ጴንጤ የሆኑ ህጻናቶች ልጆችን እንደፈለገ መሳደብ፣ የመማታት፣ የሆነ ነገር ማድረግ መብት አለው። አስተማሪዎችም ይሄን ያክል አይቆጧቸውም። እና ስቲል ያ ተጽኖ አለ። አሁን እንግዲህ እግዚአብሔር ረድቶኝ አሁን ባለውበት ያገለግሉ ደረጃ በጣም ብዙ በዛ ጊዜ አብረውኝ የነበሩ ጓደኞች ማለት አብረውኝ ስለ በዛ እድሜ የሚያውቁኝ ወይ የሚመቱኝ ወይ የሚያሳድዱን ወጣቶች በአሁን ሰዓት ያ ብዙዎቹ መዝሙር ይወዳሉ፣ ብዙዎቹ
ትንሽ ልባቸው እንደ ድሮ አይደለም ደስ ይላቸዋል የሆነ ያገራቸው ምን ይሰማው ሲያው ደስ ይላቸዋል ክረምት ክረምት ወይ በተለያየ አቃጣሚ ዛካይ ሰመለስ ያላቸው አመለካከት ደስ ይላል ጥሩ ነው ግን ያው ወንጌል ይሄን ያክል አልደረሰም አሁን በተለይ በኮቪድ ታይም ከሸዋረብት ጀምሮ እስከ ቆቦ ድረስ በወልዲያ በኩል ደግሞ እስከ ላሊበላ ድረስ በሰሜን ምስራቅ በኩል እስከ ሙሉ አፋር ለማየት ሞክር ያለውን ወንጌል ይሄን ያክል ሊደርስ በተገባው ልክ አልደረሰም ብዙ ስራ የሚጠይቅ አካባቢ ነው ብዙ ከዛ ይፈልጋል ያው ስለ መጎብኘት እና አንዳንድ ሸክምም ተቀብዬ ለማምጣት እድል ነበረኝ እንግዲህ አስተውላለሁ ብዙ ጊዜ ዛ ካሏ ቤተክርስቲያናት ጋር እንደምትሰራቃለሁ አይ ቲንክ በየአመቱም ፕሮግራም ታረጋለህ ይመስለኛል አይደለ ፕሮግራም ባላደርግም የተለያዩ ፕሮግራሞች እነሱ እቅድ ካላቸው ከቅዳቸው ጋር አብሬ ለመስራት ሞክራለሁ ራስ እንደ ግል ፕሮግራም አዘጋጅቼ ዳታ አዘጋጅቻ ቃለሁ በተለያየ ጊዜ የተለያዩ ከተማ ላይ አዘጋጅቻ ቃለሁ ከዚህ በኋላ ግን ያው ከመንፈሳዊ ፕሮግራሙ ባለፈ አከባቢው ላይ ያለው ያው ከፖለቲካው ጋር በተያያዘ ምናም ትንሽ የህይወት ቀውስ አለ ስደት አለ ስደት ነው የሚባለው መፈናቀሉ ምናም ያለው ሁኔታ ያው ትንሽ ሱሱ ነገር እንደ ክርስቲያንም የኛ ንገዛ የኛ አብሮነት የሚጠይቅ ነገር ነው አንተ ቤተሰቦች ያለበት አከባቢ ጦርነት አለ አዎ የኔ ቤተሰቦች ሙሉ በሙሉ ተፈናቅለው ሌላ ከተማ ነው ያሉት ኦኬ አኩቴ ያለበት ኮምቦልቻ ነው የተማርኩት ብዬ ነበርና አኩቴ ኮምቦልቻ አለ እዛ ነው ያሉት ብዙዎቹ ኦ ያው ቤተሰቦቼ ዘመድ ኑሮ ዛ ቢሆኑም ዘመድ የሌላቸው እንዲሁ ይሄን ያክል ከመንግስትም ከህዝብም አስፈላጊው ነገር ያልተደረገላቸው ብዙ ሰዎች ስላሉ ይሄንን ለማድረግ ያው ሰው መሆን በቂ ነው ይግድ ክርስቲያን መሆን አይጠበቅባቸውም የኔ ቤተሰቦች መሆን አይጠበቅባቸውም አካባቢው ያው የብዙ ቅዱሳን ርዳታ የሚጠይቅ ነገር ነውና ያ ነገር ለወንጌል በርም ይከፍታል ብዬ አስባለሁ። ኢታይ ፈቅድ ከዚህ ከኮንሰርቱ በኋላ የዛ አይነት ፕላን አለኝ። ያው ጦርነት አንዱ አውዳሚ ነው በቃ ቤተኛው ማለት ተለይናቶች ህፃናትን ይጎዳል። አሁንም ከባድ ቆስ ውስጥ ነው ያለነው። ያው እግዚአብሔር ከዛ ያውጣን። ቦታው ላይ ደግሞ ቤተሰቦችም እናን ያሉበት ሲሆን ፔኑ ደግሞ የበለጠ ይከብዳል። እንደንገላዊ አማኝ እንዴት ነው በዚህ ጉዳይ ኢንቮልቭ ማድረግ ያለብን? ያው ብዙ አይነት እንትን አለ። ኒውትራል ሆነን አልተሰለፍንም ከዚህ ጦርነት አሁን ሞስት አንድ አመት በላይ የሆነው ጦርነት ነው ያለው። እንዴት ነው እስቲ ኢንቮልቭ ማድረግ ያለብን በወሎም ላል ካሉ አቋያ በትግራይም ካሉ አቋያ? ያው እኔ ወንጌል አገልጋይ ነኝ። ወንጌል አገልጋይ ነኝ። እግዚአብሔር እኔን ሲዘራኝ በመንግስቱ አገልግሎቱ ውስጥ እግዚአብሔር ውስጤ ባስቀመጠው ጸጋ እንዳገለግል ሲጠራኝ የተጠራውበት መስመር አለና ሞር የሚያገባኝ እሱ ነው። የሚመለከተኝም እሱ ነው። በሚመለከተኝ ቦታ ላይ ሆኜ ኤፌክቲቭ የሆነውን አገልግሎቴን ለመስጠት ሞክራለሁ ጌታ በረዳኝ መጠን። ከዚያ በተረፈ ወደዚህች ምድር ስንመጣ ስጋ ለባሽ ነን። የተወለድንባቸውን ቤተሰቦች የመረጠልን እግዚአብሔር ነው። አገር አለን፣ ቤተሰብ አለን፣ ወገን አለን፣ አካባቢ አለን። ይህንን መንፈሳዊነት ያስጥለናል ብዬ አላስብም። ይህንን ነገር ለመስራት የመጀመሪያ የጌታ መሆን ይቀድማል። የጌታ ከሆንን ቀጥሎ ለራሳችን እንድንሆን፣ ከራሳችን ቀጥሎ ደግሞ ለሌሎች እንድንቆረስ፣ ለሌሎች እንድንተርፍ እግዚአብሔር የቀናል ልብ አድርጎልናል ብዬ አስባለሁና እንደ ክርስቲያን እኔም የኔ አካባቢ የኔ አይነት አገልግሎት ውስጥ ላሉ ሰዎች የሚመለከተን ይሄን ያክል የፖለቲካ ተሳትፎ ውስጥ መግባት ባይገባንም ባንችልም መጸለይ ከዚያም ደግሞ በአካባቢያችን ላይ ያሉ ሰዎችን አስተባብሮ ፋይናንሻሊ መደገፍ ያለብን ሰዎችን መደገፍ፣ የምግብ አቅርቦት ቢሆን አንዳንድ መሰረታዊ ኒዶችን ሊያሟላና ሊደግፍ የሚችሉ ነገሮችን ማድረግ ይሄ አምልኳችንን ሙሉ የሚያደርግ ነው። አምልኳችንን ሙሉ የሚያደርግ ነውና እነዚህ ነገሮች ለማድረግ ምንም አይነት የወገንተኝነት
ምንም አይነት የብሔርተኝነት አስተሳሰብ አስፈልግም አስፈልግም። የመጀመሪያ ቀደም እንዳልኩ መንፈሳዊ ነን፣ የእግዚአብሔር መንግስት አገልጋዮች አምባሳደሮች ነን። በመቀጠል እንደ ሀገር ካስፈለገ ማሰብ ካስፈለገ ኢትዮጵያውያን ነን። እንደ ሀገር እግዚአብሔር የሰጠንን ሀገር ማልማት መንከባከብ መጠበቅ ያስፈልገናል እና የወንጌል አገልግሎት ሙሉ ነው። ሙሉ አገልግሎት ስላለው እግዚአብሔር በሰጠን ጸጋና በሰጠን እድል ሁሉ መዘርጋት አለብን በያስባሉ። ያው ያገባናል በሚለው ነው ያለስማማም። ያው ግን ያገባናል ግን የሚያገባ ቦታ አለ። እኔ አሁን ተነስቼ ፖለቲካ ለማብራራት ጥሪውም የለኝም ወቀቱም የለኝም። የተሰጠኝ ነገር አለ። በተሰጠኝ ሰዎችን መርዳት አለብን፣ በዚህ ጉዳይ ኢንቮልቭ አለብን፣ ማረግ አለብን። እግዚአብሔርን ፍቅር ደግሞ መንገልጥበት አንዱ መንገድ ነው። ተውናት ነው ያ ወንጌልን መድረሻ መንገድ ነው። እግዚአብሔር እንግዲህ ሁላችንም ያበርታን፣ ለዚህ ድል ያብቃንና ኢንቮልቭ ማረግ አለብን ብዬ እኔም አምናለሁ። ተውናት ነው። እሺ ሌላ አንድ እንትን ሰማው መች እንደሆነ አላውቅም። አይ ቲንክ ሳሚ ተስፋዬ ሚካኤል በጣም ተወዷል። ሳሚ ተስፋዬ ሚካኤል ኮንሰርት ሊያደርግ ወይም ሲያደርግ መተ ከክፍለ ሀገር አዲስ አበባ ኮንሰርቱን ተካፍለ ከዛ በኋላ ማደር ያለበረህም ብርድ ላይ አደርክ ምናምን የሚባል ነገር ሰማሁ። እስቲ ንገረኝ እንዴት ነበር? ሳሚ ተስፋዬ ሚካኤል በጣም ነው የምወደው፣ ስቲል በጣም ነው የምወደው። ለእኔ እግዚአብሔር በጣም ቤተሰብና ወንድም አድርጎ ከሰጠኝ ሰዎች ትልልቅ አገልጋዮች መካከል ተቀዳሚው ነው። ከሱ በመቀጠል ደግሞ ጌታ በህይወቴ ውስጥ ቤተሰብም ታላቅ ወንድምም አባትም አድርጎ የሰጠኝ ዶክተር ለዓለም ነው። እኔ በጣም ወዳቸው አገልጋዮች ናቸው እና አገልጋዮች ወዳለሁ። ያው ክፍለ ሀገር ልጅ እንደመሆኔም ደግሞ በርቀት ሲዲያቸውን በመስማት በክሊፕም በማየት የምቀናባቸው የምወዳቸው የማደንቃቸው አገልጋዮች ብዙ ናቸው እና ከእነሱ ውስጥ ሳሚ የመጀመሪያው ነበር። በጊዜው እና በጊዜው ብቻ ሳይሆን ስቲል የምወደው ማከብረው ሰው ነው። አጎቴ ለምኜ ነው የሚል ኔም ጊዜ ምስራቅ መሰረተ ክርስቶስ ቤተ ክርስቲያን ግቢ ውስጥ ኮንሰርት ተዘጋጅቶ ነበር እና እሱን ለምኜ ለመጀመሪያ ጊዜ አዲስ አበባ የረገጥኩት ያኔ ነው። የመጣውም ለዚህ ብለህ ነው? ማና አታቆም አገሩን ከተማ ጽሙ አላቆምና የአየሩንም ጸባይ አላውቅም ነበር። በጊዜ ነበረችኝ አውቶቡስ ተረማን ወሰደ። አይ ማድረሱን እንኳን አድርሶኛል አጎቴ። ከኮምቦልቻ መጥቷል። እዚህ አብረን የመጣ ነው። አብረን መጣንና ቸርች ግቢ ውስጥ አስገብቶኝ በጊዜ ነበረችኝ ጃኬት፣ ጂንስ ጃኬት ለብሼ ነበርና ጂንስ ጃኬት ደግሞ እንደምታውቀው ነው ብርድ ስታገኝ ትበርዳለች፣ ሙቀት ስታገኝ አብራ ነው ተወቀው። እና ሙሉ ሌሊቱን የብረት ወንበር ላይ ነበር የተቀመጥ ነው። ያው ጤዛ ላያችን ላይ ሰርተን ወጣ ነው። መሄድ አልቻልክም ከኮንሰርቱ በኋላ? ለምንድን ነው አዳር ነበር ፕሮግራሙ አዳር ነበር። ያው ጠዋት ላይ አጎቴ ያለበትን ሰፈር አፈላልጌ ዳርሽ ያለው በእግሬ ማለት ነው። እና ቅርብ መስሎኝ ነው በእግሬ ጉዞ የጀመርኩት። ግን ሁለተኛ ጊዜ ራሱ ከገርጂ ኢምፔሪያል ነው ቸርች የነበረው። ከዚያ ወደ ፈረንሳይ ሌጋሲዮን ድረስ በእግሬ ነው የሄድኩት። የእውነት ነው? እኔ ሳሚን ለማየት ሁለት ጊዜ ነው በእግሬ ተጓዝኩት። ከዚያ በኋላም ተማሪ እያለሁኝ አቤነዘር ታፈሰ፣ ሙዚቀኛ አቤነዘር ታፈሰ እንደምወደው ስለሚያውቅ እሱ ጋር ሙዚቃ ለመስራት በመጣ ታይም ከትምህርት ቤት ግማሹን በታክሲ ግማሹን በእግሬ ገርጂ መብራት ኃይል ድረስ መጣሁ። ከስድስት ኪሎ አቤኔዘር ስቱዲዮ ጋር ስመለስ ከሌሊቱ አምስት ሰዓት ምናምን ነው ጨርሶ ከስቱዲዮ ወጣው። ምንም ያወራሁት ነገር የለም ሳየው በቃ ስደነቅ ስደሰት። ያኔም ብርዱ ራሱ ይህን ያክል አልተሰማኝም። እሱ በሚዘምርበት ታይም በጣም ደስተኛ ስለነበርኩና ከዚያ በደረቅ ሌሊት ከአምስት ሰዓት ስድስት ተኩል ዲስከሩ እንደዚህ ነው የደረስኩ። 6 ኪሎ ስመለስ በጨለማ ማለት ነው በእግር። ለዚህ ጊዜ ወደ ተጉሻ እና ያው ከዚያ በኋላ እግዚአብሔር እድሉን ሰጥቶኝ ብዙ አብሬው አገልግያለሁ። ብዙ ትልልቅ ስራዎችን አብረን ሰርተናልና ምን ይሰማል ነው የቀረው በፊት ዝማሬን ስትጀምር አካባቢ የምትሰማቸው መዝሙሮች
ይህን ሰው ባገኘው ሰላም ብለው ማለት አይመስልም አንዳንድ ታይም ላይ እና እስቲ መጀመሪያ ጊዜው ባገኘው ብለ በጣም የምትመኘው ዘማሪ በጣም የምታደንቀው እና በአካል ስታገኝ የተሰማ ስሜት እንዴ? ማን ነው እሱስ? ሳሚ ነው። ሳሚ ነው ሳየው በጣም ልዩ ስሜት ነው የተሰማኝ። በጣም ነበር ደስ ያለኝ። የበለጠ ግን ከዚያ በኋላ ያ ሁሉ አልፎ የሆነ ታይም ላይ ለሆነ ፕሮግራም የሆነች ቪዲዮ ክሊፕ የሆነ ቸርች ያገለገልኳትን አገልግሎት አይቶ ራሱ ነው ደውሎ በጣም አፕሪሼት ያደረገኝ ያበረታታኝ እና እሱ የደወለ ቀን በጣም የሚጨርሻ ሰርፕራይዝ ሆኛል። ሳሚ በጣም ቅልብ ያለው ልጅ ነው። በጣም ያበረታታል። ሰውን ማቋል ነው። በዛ ብዙዎች እንዲያድጉ የሚፈልግ በጣም ሰው እንዲያድግ ይፈልጋል ያለው ወንድም ነው። እኔ ባለቤት የዘማሪ ነጣቀለ አንድ አልበሟን በምትሰራበት ወቅት ያለ ምንም አንገራገር በቶ ስቱዲዮ እንትን ብሎ ከዛም ክሊፕ አብሮ አሰርቷልና በጣም ኢንከሬጅ ያደርጋል አዲስ ሰዎችን። ሃምብል ነው በጣም። ሰላሳሚ ብዙ ማለት ይቻላል ያ ትልቁ ብዙ ትውልድን ለማነጽ ነው ልጆችንም ለማገዝ ብዙ ነገር የተማርኩትም ከሳሚ ነው። ያ በፊትም ትንሽ ነገር ነበረችኝ የበለጠ ግን አቅም ያገኘሁት ከሱ ነው። በጣም ብዙዎችን ሲረዳ ሲያግዝ ድል ሲሰጣ ይዋለውና ከሱ ብዙ ነገር ተምሬያለሁ። እንዴ መልሽ ወደ ቆቦ ለመልሰና ወደ ትውልድ ገተውታ አንተ ከወጣ ሁለት አልበም ሰርታል። ክብረን ሳይጠግባለው እና ይወደኛል በተለይ ይወደኛል በጣም ክብረን ሳይጠግባለው በጣም ደስ የሚላል በመነው ይወደኛል ግን ብሶ ጋር በደንብ ይደረሳል በመነው ብያስባለው ይደንቅም አልበም ነበርና ያንተን ዝማሪ ሰምተው የመድረካ አገልግሎት ሊሆን ይችላል ዝማሪ መታቃቸው ልጆች ተነክተው በዛ ጌታን ያገኙ የመሰከሩልህ ዲዛይንስ ላይ ሰዎች አሉ? በጣም ብዙ ልጆች አሉ። እንደዚህ የምስክርነቶች ከብዙ አገልግሎቶች ሲሰማ እደነቅ ነበርና እኔ በራሴም አገልግሎት ጌታን ያገኙ ብቻ ሳይሆን የተፈወሱ ተጽናኑ በጣም ከባድ ከሆነ ሀዘን ተጽናኑ ሰዎችንም ምስክርነት ለመስማት እድል አግኝቻለሁኝና ለጥቂት የማይባሉ ልጆችም ጀስት አካባቢ ላይ በዝማሪ አገልግሎት ተነቃክተው እንዲነሱ ምክንያት እግዚአብሔር እንዳደረገው ይህንን ስራ አምናለሁ። አሉ ልጆች አግኝቻለሁ ብዙ ልጆች ብዙዎች። ይስሀቅ በጣም ለአገልግሎቱ ኮሚትር ነው፣ ጠንካራ ነው፣ ምንም አይነት ቻሌንጆች አይበግሩትም ይላሉ። ከብዙ ሰዎች ሰምቻለሁ እንደዛ። ና ብዙ ጎዳና በተለይ አዲስ አበባ ከመጣ በኋላ በአገልግሎት ህይወት ብዙ መንገዶች እንዳሳለፍክ እገምታለሁ እታዘባለሁ። ምን በማቅረም ጊዜዎች ና ዳውን ያደረገህ ሞመንቶች ስታገለግል ያወረደ በብዙ አቅጣጫ ያው ቴምፕቴሽን አንድ ክርስቲያን ላይ ከአጋንንት ይመጣል፣ ከሰዎች ይመጣል፣ በተለያየ መንገድ ይመጣል እና ፊል ያረክባቸው ዳውን ያረክባቸው አገልግሎትን ይብቃኝ ያልክባቸው ጊዜያት አሉ? ቅርብ ከታወቅክ በኋላ አንድ ጊዜ እንዲሁም በፊቱን አሁን መጠይቅህ በፊት ሪሰንትሊ ደግሞ በደንብ ተጽዕኖም ከጨመረ በኋላ አንድ ጊዜ ያስታውሳለሁ ሶሻል ሚዲያ ላይ ከዚህ በኋላ አገልግሎት አቁም ያለው ሚል ፖስቱላ ፖስታል የዚህኛውን ትነግርኛል። ከዛ በፊት ግን በነበረ የቻሌንጅ ጉዞ ውስጥ ተስፋ የቆረጥክበት ጊዜ አለ? አዎ፣ የመጀመሪያ ነገር አገልግሎት መንፈሳዊ ስለሆነ መንፈሳዊ ተጽዕኖዎች፣ ተግዳሮቶች አሉበት። እግዚአብሔር ባበዛልን ጸጋና ባገነንልን ምሕረት ልክ እዛን ቻሌንጆች ብዙ ጊዜ ለማለፍ አቅም እናገኛለን። ከዚያ በተረፈ ግን ኢትዮጵያዊ መሆናችን ብቻ ራሱ ብዙ ተግዳሮት አሉ። ኢትዮጵያዊ ሲባል በጣም ብዙ አመለካከቶች፣ ብዙ ደግሞ የውስንነት የአቅርቦት ውስንነት ሊሆን ይችላል፣ የእድል ውስንነት ሊሆን ይችላል። ብዙ ውስንነቶች አሉ። ከዚያ በተረፈ ቸርች ውስጥ ከሰይጣን የከፉ ክፉዎች ቢባል፣ ጠማሞች ቢባል፣ ምቀኞች ወይም ደግሞ በጣም እኔ በህይወቴ ቸርች ውስጥ አብረውኝ የሚያገለግሉ ሰዎች
ተግዳሮት ሆኖ እንደገጠሙኝ ምንም አይነት መንፈሳዊ ተግዳሮት ከጥሞኝ አያውቅም። ለኔ ትልቅ ተግዳሮቶች ቀደም እንዳልኩ ክፍለ ሀገር ስትመጣ ሰፍ ብላ ነው የምትገባው። ስታገኘው ብርቃ ነው የሚሆነው። እና ስትቀርብ አገልግሎት ውስጥ ስትገባ እነዛ በርቀት የምታውቃቸው የምታደንቃቸው ብርቅ የሚሆኑብህ አገልጋዮች በሙሉ ሌላ ናቸው። እዚህ እና በተለይ አብረውኝ በሚያገለግሉ አገልጋዮች ብዙ ቻሌንጆች ገጥመውኛል። ሳያስቡበት አይደለም፣ አስበውበት አውጥተው አውርደው አቅደው በደንብ መክረው ነው ሰዎችን አታክ ሲያደርጉ አታክ የሚያደርጉት። እና በዛ ሁሉ ነገር እኔ ምንም እዳ የለብኝም። እዚህ ምድር ላይ አንዴ ነው የምኖረው። ስችል ችላሉ፣ ሲያቅተኝ አቅቶኛል እላለሁ፣ ስደክም ደክሞኛል እላለሁ። ስሜቴን ግልጽ በማድረግ አምናለሁ። ብዙ ጊዜ እኛ ሀገር በግብዝነት ነው የምናልቀው። እኔ ማለቅ አልፈልግም። ድንገት ራሴን የማይሆን ደረጃ አለሁ ብዬ የማይሆን ደረጃ ላይ ራሴ ማግኘት አልፈልግም። ከሌለ ውስጤ ከሌለ አቅም ካጣሁ አቅም አጥቻለሁ። ከደከም ያለ ከወደቅ ወደቅ ያለ ምክንያቱም ለመነሳት የበለጠ ለመበርታት ኃይልን አሰባስበህ እንደገና በእግዚአብሔር ጸጋ አገልግሎትን ለመቀጠል ኦነስት መሆን አስፈላጊ ነው ብዬ አምናለሁ። እና በህይወቴ በመንገድ ጣልቃ የሚገቡ ነገርን ሊያጣምሙ ሊያወሳሰቡ የሚፈልጉ ከሰዎች ጋር የሚያጋጩ በሀሜት ቢሆን በተለያየ መንገድ ብዙ አብረውኝ ያሉ ሰዎች ለጥላት እጅና እግር እንደሆኑ አስባለሁ፣ መጠቀሚያ እንደሚሆኑ አስባለሁ። እና በዚህ ሁሉ መካከል እኔ ስለሆንኩ አይደል ለመበረታው እግዚአብሔር ከአቅሜ በላይ እንድፈተን ስለማይፈልግ ጸጋውን ይሰጠኛል፣ ትከሻዬን ያሰፋልኛል። ቅንነቴን እንዳልጥል በተቻለ መጠን ጌታ ረድቶኛል እስካሁንም ድረስ ባለው ጉዞ እንጂ እኔ በጣም ከባድ ቻለንጆችን አሳልፌያለሁ ብዬ እላለሁ። ከመጣሁበትም ክፍለ ሀገር አንጻር እኔ ፋይናንሻሊ በጣም ችግር ነበር። ድህነትን፣ ረሃብን፣ ማጣትን እንደኔ የሚያውቅ ሰው አለ ብዬ አላስብም። ብዙዎች አዲስ አበባ ልጅ ወይ ቅምጥል እዚህ ቀብጬ አደግኩ ምናምን ነው የሚመስላቸው። እኔ እስከ ጥግ ድረስ ድህነትን አውቀዋለሁ እና መመለስ ህይወቴ እንዲመለስ አልፈልግም። በቃ እግዚአብሔር ለብርታት የሚጠቀምበት አንድ ውስጤ ያስቀመጠው አቅም ምንድን ነው? መመለስ አልፈልግም። ምንም ነገር ጋፈጣለሁ። ተመልሼ ራሴን ለሌሎች የማልተርፍበት ለሌሎች የማልኖርበት የማነስና የውስንነት ህይወት ውስጥ መልሼ ራሴ ማግኘት አልፈልግም። መጋፈጥ እፈልጋለሁ፣ ማሸነፍ እፈልጋለሁ። ብቻዬን አይደለሁም። ቤተሰብ አለኝ። እግዚአብሔር ስጠኝ ትውልድ አለ። ቢሳካልኝ አብሮ ነው የሚሳካላቸው፣ ቢያልፍልኝ አብሮ ነው የሚያልፍላቸው። የሆነ ቦታ ብደርስ ለብዙዎች የሆነ ቦታ የመድረስ ምክንያት እንደመሆን አምናለሁ። ስለዚህ ብቻዬን እንደሆንኩ አላስብም ሁልጊዜና። በዚህ ሁሉ ግን የኔ አቅም የኔ ብርታት አይደለም፣ እግዚአብሔር ምሕረት እግዚአብሔር ጸጋ ነው። ከዚያ በተረፈ ደግሞ ያው እግዚአብሔር ታማኝ አድርጎ ሲቆጥረን በቤት ውስጥ ታማኝ የሆኑ ከኛ የተሻለ ሊያገለግሉ የሚችሉ እያሉ ፈጽሞ የማይገባንና ማንመጥን ሰዎችን ነው ለአገልግሎት እግዚአብሔር የሚመርጠው ብዙ ጊዜ አይተ ከሆነና ይህ የሚሆነው እንዳንመካ ነው። እኔ ምንም የመካበትም ክት የለኝ። ከሁሉ እንደማንስ ከሁሉ ደካማ እንደሆንኩ ጠንቅቄ ያውቃል። የእግዚአብሔር ጸጋ ግን በእኔ ውስጥ ሀያል ነው። የጠራኝ የታመነ አገልግሎቱን የሰጠኝ የታመነ። አገልግሎት የኔ ገንዘብ ማግኛ አይደለም፣ መኖሪያ አይደለም። አገልግሎት የኔ መታያ መገለጫ የሆነ ቦታ መድረሻ አይደለም። አገልግሎት ጥሬ ነው፣ ህይወቴ ነው። ስለዚህ እግዚአብሔር አምኖኝ ታማኝ አድርጎ ቆጥሮ ለሰጠኝ አገልግሎት እስከ መጨረሻ ድረስ ዋጋ ከፍላለሁ። ምን ተፈጠረ ያልኩን ፖስት ያረክበሳል። አዎ እሱን ሞመንት አላስታውሰውም፣ ግን የሆነ ታይም ላይ የሆነ ትንሽ ከፋይናንስ ጋር በተያያዘ ምናምን ይመስለኛል እና በጣም እንትን አደረግኩ፣ ስትራግል አደረግኩና በቃ
ትንሽ ወደ ስራ ነገር በቃ በገባስ ግዜ በኋላ ቢዝነስ ጀመረህም ነበር ደሞ? አሱ በዛ ታይም እንኳን ያው በቀና አመለካከት ነው ጀመርኩት ባለቤቴን ለማገዝ ነው የምግብ ቤቱ። ከዛ በኋላ ነው ይሄን ያልከው? ከዛ በኋላ አይደለም ከዛ በፊት ነው አቁም ያለው አገልግሎት ያልከው? አዎ ከዛ በፊት ነው። እና ወደፊት ነው ወደፊት የሚለው መዝሙሬን ተቀበልኩት በዛ ሰሞን ነው። በደንብ ቁጭ ብዬ በቃ አስቤ አውጥቼ ነው ነገር አውርጄ ከክብር ወደ ክብር የሚለው መዝሙር አለና በደንብ በቃ ወደ ካገልግሎት ውጭ ወደ ሆነ የህይወት ዘይቤ ውስጥ ልገባ ነበርና ያን ጌታ እንደገና ውስጤን አበርትቶት የኔ ነገር ወደፊትና ወደ ላይ ብቻ ነው የሚል የፌዞች ኮንፌሽን ሰማ ነበር እና ብዙ አይገባኝም ነበር። አንዳንድ ጊዜ አንዳንድ ቃል ሬማ ሆኖ መንፈስ ላይና መጣ ውስጤ በኢየሱስ ክርስቶስ የኔ ነገር ወደፊትና ወደ ላይ ነው አሜን ፈጽሞ ዳውን አላረገ አልመለሰም ብዬ እግዚአብሔር አቀማ አደረገልኝና አወሽኩ ላይ ላይ አወሽኩ እና ይሄ መዝሙር ሆነ። ግን ከዚያ በኋላ መዝሙር ሳደርገው ያ የሚሆነው በጸጋውና በመንፈሱ እንጂ በስሜት ከኛ በሆነም የሆነም ወገደኝነት ይሆነ በሆነ ነገር አይደል። የጸጋው ኃይል ሁሉን እንደሚያስችል በማመን የጸጋውን ኃይል ከፍ የሚያደርግ አድርጌ ዘማሪ አድርጌ ሰርቼዋለሁ። እና ከዚያ በኋላ ግን እንደገና እንደ በረታ ጌታ አቅም ሰጠኝ። ግን እንዳልኩ ቅድም ምንም አሁንም ቢሆን እዳ የለብኝ። አንዴ ነው የምኖረው እና አንዴ ለምኖርበት ህይወት እግዚአብሔር ባበዛልኝ ጸጋ ልክ ነው መሆን የምፈልገው እንጂ መጣጣር ካቅም ይበላይ ቀንበር ላይ ላይ መጫን አልፈልግም። ከደከም ያለ ጌታ ድካሜ በጌታ ፊት አሳየው። እሱ ከልቤን የሚያውቅ ከስንፋሴ ይልቅ ቅርብ ይሆናል ማለት ለድካሜ ጸጋን ይሰጣል። ስለዚህ አለሁ ብዬ መጥፋት አልፈልግም። ጸጋ በሚያስፈልገን ጊዜ መጣራት አለብን። እርዳታ በሚያስፈልገን የሰጠምኩ ነው ማለት አስፈላጊ ነው እጁ እንድናገኝና ከዛ አንጻር ነው እንጂ ስንፍና ከማውራት አንጻር አለ። ደስ ይላል በጣም። አሁንም ትነግዳለህ? ያው እንደምነግድ አውቃለሁ። አዎ እኔ በመስራት አምናለሁ። ኢትዮጵያ ውስጥ ሙሉ ጊዜያችን የሚጠይቅ የአገልግሎት ኃላፊነት አለ ብዬ አላስብም። ከሁሉም አገልግሎት አኳያ ነው እስከ ዘማሪ አኳያ እስፔሻሊ ዘማሪዎች ምክንያቱም ሙሉ ጊዜያችንን ሰጥተን ድብዳችንን ከምናሰጣ የምንሰጣባትን ታይም አመቻችተን ብንሰራ ፋይናንሻሊ ራሳችን እንደግፋለን። ይሄ መንፈስ የሚገርምህ ከዘማሪዎች አልፎ ብዙ ሰዎች ጋር ተጋብቷል። ይሄ ስንፍና ጥሩ ዘነጠ ሽቶን ተቀብተ ምን ብለህ አሁን እንደሆነ ማታ ትገባለህ እና ብዙ ቀውሶችም የፈጠረ ይመስለኛል። ብዙ መጥፎ ባህልም እየተለማመድን ይመስለኛል። እና በተለይ አገልጋዮች ሰራተኛ ሲሆኑ በጣም ደስ ይላል። ፋይናንሻሊ ራሳቸውን ሲያበቁ ለራስም ጥቅሙ ለራስም ኃላፊነት እንዳለበት መስራት የለበትም ብሎ ብዙ ያምናል። አይ እኔ መስራት አለብን ብዬ አስባለሁ። ምንድነው የቸርች ኃላፊነት በጣም ቢዚ የሚያደርግ የቸርች ኃላፊነት ሲኖርብን ቸርች እያንዳንዱን የህይወታችንን ጉዳዮች ቴኬር ማድረግ አለባት። የልጆችን ትምህርት ቤት መክፈል፣ ኪራይ መክፈል፣ የሚያስፈልገውን ቀን ለማዘጋጀት ቸርች አለባት። ለምንድን ያ ሰው ሙሉ በሙሉ ያለበት የቸርች ኃላፊነት ሙሉ ጊዜውን ይጠይቀዋል። ሙሉ ጊዜውን ማለት ጧት ቢሮ ገብተ ስራ ውለ ሳሳት ወጥተ ከሳት እንደምገባው አይነት የስራ ኃላፊነቶች ቸርች ውስጥ ይኖራሉ። ይሄ ማለት ገና ለገና የዚህ አይነት ሂደት ውስጥ ነኝ ያለሁት ተብሎ ያለምንም ስራ ኮምፒውተር ፊት አፍጥጦ መዋል አስፈላጊ አይደለም። ምንም ኮምፒውተር ላይ የምንሰራውም ስራ ከሌለን በዛ ታይም ምንም የምናደርገው ነገር ከሌለን ወጥተን መስራት አለብን። የሆነ ነገር ማድረግ አለብን። እናውቀዋለን በሳምንት ውስጥ ያለንን ጊዜ በዛ በሳምንት ውስጥ ባሉን ጊዜያቶች ውስጥ የትኛውን ሰዓት የአገልግሎት አሁን ዘማሪዎችን ካየ በጣም ብዙ አገልግሎቶች የሚበዙብን ማታ ላይ ነው። እሱንም ደግሞ ቅዳሜና እሁድ አንዳንድ ጊዜ ሮብ እንደዚህ በቃ የቀሩትን ቀናቶች ስራ መስራት አለብን እያስባለሁ። እንደ ራሴ አገልግሎት ሁልጊዜ ሮብ ምሽት አዲስ አበባ የሚገኘው የካቦ ድብረት ምሽት ላይ ትልቅ ፕሮግራም አለን።
እዛ ላይ ያገለግላሉ። ማክሰኞ ለብቻ ሙዚክ ክላስ የሚሰጣቸው ልጆች አሉ። ሰኞ ለብቻ ናዝሬት ማስተምራቸው ልጆች አሉ። ካቡሬት ያዘነ አ ከካቡሬት ጋር ተያያዘ የቆየ ሊጨመርና በጣም ቢዚ ሊያረጋግን ይችላል። ከዚያ በተረፈ የቸርች ከቸርቾች ማቀመቀበላቸው አገልግሎቶች ይኖራሉ። ከዚያ ውጪ ግን አንዳንድ ጊዜ ጥሩ ታይም ሰፋ ያለ ታይም ለምሳሌ ሳምንት 10 ቀን እንደዚህ ፍሪ መሆንበት ነገር ቀደም ያይቼ እስኬጁሊንግ ከተስተካከለልኝ ወይ ዱባይ ላይ ይችላል ወይ ቱርክ ላይ ይችላል ወይ የሆነ ቃዎች ገስጭ እዚያም ጥጪ መሸጥ ፈልጋለሁ። ይሄንን ለማድረግ ምንም የሚከለክለኝ ነገር የለም። በመኪናዬም ሰራለሁ። መኪናዬ ቫን አለ ለስራም ብዬ ለአገልግሎትም ብዬ ነው የገዛሁት። ትልቅ መኪና ነው። ቱር ተሰራበታል። ሲቲ ቱር እዚሁ ከከተማ ማያስወጣ ከሆነ ሰዎችን የሆነ ቦታ ማድረስ ምናምን እንደዚህ ከሆነ ጀደርሳቸዋለሁ። ገንዘብም ካደርጋለሁ። ይሴ ሀብታም ሆኗል ማለት ነው። ሀብታም መሆን አለብን። ምክንያቱም በመጣን እንኖራለን። ግን ገንዘብ ማጣትም ይወስናል። በብዙ መዘርጋት እየቻለን ብዙ መስራት እየቻለን እነት እግዚአብሔር ነው ይሄ ማለት ነው። ደህና እንድንሆን እግዚአብሔር ፈልጋለሁ ይያላልልኝ በበኩሌ። አዎ ደህነትን እንጃ እግዚአብሔር ራሱ የሚያውቁ አይመስልም። እኛንም እግዚአብሔር እንትን ነው ይያላልልኝ። ኤኒዌይ ደስ ይላል በጣም።